ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ ዳቦ በዶሮ ስጋ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የዶሮ ዳቦ ለማዘጋጀት የሚያስፈልገን የዳቦ ሊጥ፣ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ የተፈጨ የዶሮ ስጋ፣ ቲማቲም፣ በርበሬ፣ ጨውና መከለሻ ናቸው። የዶሮን ስጋ ካልፈለግን በመናገኘው ወይም በበሬ ወይ በበክ ስጋ ቀይረን መስራትና ማዘጋጀት እንችላለን። በጋለ ድስት ላይ ሽንኩርቱን አስገባና በራስ ውሃ አበስለዋለሁ። ሽንኩርቱ በራስ ውሃ እየበሰለልኝ ያለ እያዘጋጀሁትን ነጭ ሽንኩርት ፈጭቼ አስገባና አብረው ያቁላላቸዋለሁ። ሽንኩርቱና ነጭ ሽንኩርቱ በራሳቸው ውሃ እንደዚህ በስል ካሉልን በኋላ ዘይቱን እናስገባና ደግሞ አብረን እናቁላላቸዋለን። ሽንኩርቱና ነጭ ሽንኩርቱ በዘይቱ እንደዚህ ተቁላልተው ጥብስ ካሉልን በኋላ ያዘጋጀነውን አንድ ሾርባ ማንኪያ በርበሬ እናስገባና ደግሞ አብረን እናቁላላቸዋለን። በርበሬው ምንም ዋሳ እናስገባ። እንደዚህ በደንብ ካቁላላ ነው በኋላ ያዘጋጀነውን ቲማቲም እናስገባና ደግሞ አብረን እናቁላላቸዋለን። አሁን ደግሞ በቂ ነው የምንለውን ጨው እናስገባለን። ቲማቲሙ በራሱ ውሃ ከበርበሬውና ከሽንኩርቱ ጋር እንደዚህ በደንብ ከተቁላላልን በኋላ አሁን ደግሞ ያዘጋጀነውን የዶሮ ስጋ እናስገባና አብረን እናቁላላቸዋለን። አሁን ደግሞ አንድ የሻይ ማንኪያ መከለሻ እናስገባለን። በመጨረሻም ይሄን ይመስላል የዶሮ ቁሌት። ቆንጆ ሆኖ ጥብስ ብሎ በስሏል። የዳቦ ሊጥ እንደምትመለከቱት ጥቃው ሙልት አድርጎ ኩፍ ብሏል። ለማስተካከል እንዲመቸኝ ሁለት ቦታ ቆርጠዋለሁ።
ሊጡን በዚህ መልኩ ከቆራረጥ ነው በኋላ ዳቦን እንደ የምርጫችን ያደረግን እንጠፈጥፈና መሃል ላይ ያዘጋጀነውን የዶሮ ቁሌት ያስገባን ቁሌቱ እንዳይወጣ አድርገን ዙሪያውን እናያይዘዋለን። የዳቦን ሼፕ እንደ የምርጫችን ማድረግ እንችላለን፣ ክብም ማድረግ እንችላለን፣ ወይም ሞልሞልም ማድረግ ማዘጋጀት እንችላለን። አሁን ደግሞ አንድ እንቁላልና ሁለት የሻይ ማንኪያ ወተት አድርጌ አዋህዳቸዋለሁ። ያዘጋጀሁትን የእንቁላልና የወተት ውህድ የዳቦ ሊጥ ላይ ሙሉ ለሙሉ ቀባዋለሁ። ካልፈለጋችሁትም አለማድረግ ይቻላል። እንቁላልና ወተቱን ከላይ መንቀባው የዳቦ ከለር እንዲያምርልን ነው። ኦቨናችንን 350 ወይም 180 አድርገን ከ25 እስከ 30 ደቂቃ ባለው ውስጥ እናበስለዋለን። የኔ በ30 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። እንደምትመለከቱት ከላይ የቀባሁት የእንቁላልና የወተቱ የሚያምር ከለር ሰጥቶታል። ይህን ይመስላል በዶሮ ቁሌት የተዘጋጀ ምርጥ ዳቦ። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።